አሁን እስካሁን ድረስ ምን አየን? እነዚህን አራቱን አይተናል። ኦቨርቪው ሰጥቻቸዋለሁ። ኢንቫይሮንመንት ሴታፕ የሚባል አለ። ኢንቫይሮንመንቱ ማለት ልክ አንድ ሰው ቤት መስራት ቢፈልግ መሬቱ ኢንቫይሮንመንት ይባላል። የሚሰራው የቤት አይነት ደግሞ ፕላትፎርም ይባላል። እየነግራቸዋለሁ እያንዳንዱን ቤት ስትሰሩ ህግ አለው። ለምሳሌ በጣም ቀላል በሆነ መልኩ እኔ ብነግራችሁ፣ እኔ የተወሰነ ጊዜ አይዋ የሚባል አንድ ቦታ ኖሬያለሁ እና እዛ አካባቢ ሰዎቹ ምን ያደርጋሉ መሰላችሁ? በር የመጀመሪያ መግቢያው በሩ ወደ ምስራቅ ነው መዞር ያለበት እንጂ ወደ ምዕራብ መዞር የለበትም ብለው ልክ እንደ መጥፎ አይነት እንትን ማለት ነው። ኦኬ፣ ያ ማለት ምን ማለት ነው? ህግ ነው ማለት ነው። አያችሁት? ካልቸር ነው ማለት ነው። አያችሁ? ያንን ካልቸር ኦነር ማድረግ አለባቸው ማለት ነው ሰዎች ሲሰሩ። ሌላ ደግሞ እንምጣ፣ አሁን አንድ ቤት ለምሳሌ እዚህ እንምጣና አሁን እዚህ ካሊፎርኒያ ያለን የቤትን ስትራክቸር ብነግራችሁ፣ እዚህ አንድ ሲንግል ፋሚሊ ሃውስ ካለ ከሚቀጥለው ፋሚሊ ሃውስ ጋር ከአጥሩ ላይ ከአጥሩ በፊት 5 ፊት መራቅ አለበት ይባላል። ይሄ ህግ ነው። ይሄ ህግ ምን ይባላል? ሲንታክስ ይባላል። እሺ፣ እናንተ ለምሳሌ ሁለት ርቃችሁ ከሰራችሁ በራሳችሁ ኮስት ቤቱ ይፈርስባችኋል ማለት ነው። ያ ህግ ነው። ያ ህግ ምን ይባላል? ሲንታክስ ይባላል። ኦኬ። እያንዳንዱ ፕሮግራሚንግ ላንጉጅ የየራሱ ህግ አለ። ይሄ ካሊፎርኒያ ነው የሚሰራው። ለምሳሌ እንበልና ኢትዮጵያ ብንመጣ እንደውም ካልተጠባበቅን በስተቀር አንሟሟቅም አይደል? ስለዚህ ኢትዮጵያ ደግሞ የተለየ ነው ማለት ነው። አያችሁ? ስለዚህ እያንዳንዱ ፕሮግራሚንግ ላንጉጅ ህጉ ይለያያል ማለት ነው። ያ ህግ ምን ይባላል? ሲንታክስ ይባላል። ኦኬ ጉድ። ከዛ እያንዳንዱ ፕሮግራሚንግ ላንጉጅ ኮሜንት አለው ብያቸዋለሁ። አሁን እነዚህን ከዛ በኋላ ወደ ዳታ ታይፕ እንሄዳለን ማለት ነው። እነዚህን ላሳያቸው። አሁን ለምሳሌ ይሄ ሲ ሻርፕ ፕሮግራሚንግ ላንጉጅ ነው። ኦኬ፣ ይህንን ኮንሶል አፕሊኬሽን ለምሳሌ ሄሎ ወርልድ የሚለውን ምን ልበለው? ሄሎ ፍሮም ያዩቢ ልበለው እና ላሳያቸው። ይህንን መጀመሪያ ላይ ቴምፕሌቱን የሚያመጣላችሁ ልክ ስትመርጡት ይህንን ቴምፕሌት ያመጣላችኋል። ከዛ ረን ላድርግና ላሳያችሁ። ረን ስታደርጉት በጥቁር ስክሪን ነው የሚያመጣላችሁ ብያቸዋለሁ ቅድም የምታስታውሱ ከሆነ። ያ ጥቁር ስክሪን ኮንሶል ይባላል። ኦኬ፣ ስለዚህ ምን አይነት ፕሮግራሚንግ ላንጉጅ ነው ፕሮዲውስ ማደርገው ካላችሁ ፕሮግራሚንግ ላንጉጁን ማወቅ አለባችሁ። ከዛ የምትጽፉትን ነገር ፕላትፎርሙን ታውቃላችሁ ማለት ነው። ተመልከቱ፣ እዚህ ጋር መጣልኝ። ይሄንን ኢንተር ብለው አያችሁት? ሄሎ ፍሮም ያዩብ የሚል እንደመጣ አያችሁት? ስለዚህ የመጣልኝ ማለት ነው። ግድ ይሄ ነገር መጣ፣ ይሄን ነገር አስቆመዋለሁ። አሁን ሄሎ ፍሮም ያዩብ የሚለው መጣ። አሁን ተመልከቱ፣ ይሄ እዚህ ጋር ምን እንደሚሰራ ለመንገር ከፈለኩኝ እዚህ ጋር መጥቼ ኮሜንት ጽፋለሁ። ኮሜንቱ አንድ ሲንግል ላይን ከሆነ እንደዚህ ስላሽ ስላሽ ነው ማለት ነው። በማን በሲሻፕ ማለት ነው። አንድ ሰከንድ ለሚ ጀስት ፖዝ ኢት ጀስት ፎር ሰከንድ ዋያ መጣ ስለሆነ አሁን የመጀመሪያው ስቴፓችን ምንድነው ማለት ነው? ኮሜንት ነው። ስለዚህ ስላሽ ስላሽ ካረጋችሁት ምን ይሆናል ማለት ነው? ኮሜንት ነው። ሲንግል ላይን ኮሜንት የሚባለው ይሄ ነው። ስለዚህ እዚህ ጋር ምን ማድረግ ትችላላችሁ? this is doing calculation ትሉታላችሁ። አያችሁት? እንዲያርጋችሁ ጽፋላችሁ ማለት ነው። ይሄ ኮሜንት ነው። ይሄ ማለት ረን ሲያደርግ የፈለጋችሁትን ነገር ጻፉ እዚህ ጋር። ለምሳሌ ነምበር ጻፉ፣ የፈለጋችሁትን ነገር ዋቴቨር ብትጽፉ ኢግኖር ያደርገዋል ይሄን ላይን ማለት ነው። ይሄ ሲንግል ላይን ነው። መልቲፕል ላይን ከሆነ ደግሞ ከፈለጋችሁ ስላሽ እና አስትሪክስ ታደርጋላችሁ። ልክ እንደ ስኩዌር ሰርቨር አያችሁት? እዚህ ጋር መጣችሁ እንደዚህ ታደርጋላችሁ። እዚህ ጋር የፈለጋችሁትን ጻፉ። አያችሁ? በመካከል ምጽፉት ነገር በሙሉ እነዚህን አስትሪክሶች ማጥፋት ትችላላችሁ። ባይ ዘ ወይ ኖት ሪኳየር። ይሄው እንደዚህ ባደርገው ተመልከቱ፣ ይሄ ይሆናል ማለት ነው። አያችሁ? እዚህ ጋር ምጽፉት ነገር በሙሉ ኮሜንት ነው ማለት ነው። ስለዚህ ሲ ሻርፕ እና ጃቫ ተመልከቱ። ይሄን ሰፖርት የሚያደርጉት እንትኖች ላንጉዌጆች አንደኛ ሲ ሻርፕ ነው መጀመሪያው ማለት ነው። ይሄን ኮሜንት ሰፖርት የሚያደርጉት ሲ ሻርፕ ሰፖርት ያደርገዋል፣ ሲ ፕላስ ፕላስ ሰፖርት ያደርገዋል፣ ጃቫ ሰፖርት ያደርገዋል። እነዚህ ሁሉ ፕሮግራሚንግ ላንጉዌጆች ይሄንን ኮሜንት ነው ሰፖርት የሚያደርጉት። ይሄ ኮሜንት ቢግን የሚያደርግበት ነው፣ ይሄ ኢንድ የሚያደርግበት ነው። ስለዚህ ኮሜንት ማለት ይሄ ምን ይሰራል የሚለውን የምታውቁበት የምትናገሩበት ማለት ነው። ግልጽ ነው ይሄ አለ። ከዛ ቀጥለን የምናየው ሶስተኛው ደግሞ ምንድን ነው የሚሆነው? ከዚሁ ላይ መጥቼ ሲንታክሱን መጀመሪያ ላሳያችሁ። ለምሳሌ ሲሻርፕ ከሆነ ማንኛውም ላይን መጨረስ ያለበት በሰማይ ኮለን ነው። ሰማይ ኮለን የምትባለው አትታያቸዋለች? እቺ ኮለን አይደለችም። ኮለን የሚባለው ሁለት ነጥብ ነው አይደል? ሁለት ነጥብ ሊሆን ግማሽ የቀረው ማለት ሰማይ ኮለን የሚባለው ማለት ነው አይደል? ግማሽ ነው የቀረው። ስለዚህ ሰማይ ነው። ስለዚህ በዚህ መጨረስ አለበት ሰማይ ኮለን። ማንኛውንም ላይን ለምሳሌ ሁለት ቁጥሮችን ደምርልኝ ለማለት ብፈልግ እዚህ መጥቼ ለምሳሌ አንድ ኢንትጀር የሆነ ኤ የሚባልና ይሄንን 12 ልበለው ብለው በሰማይ ኮለን ጨርሳለሁ መጨረሻ ላይ ይታያቸዋል። ኤ የምትባል አንድ እንትን ፈጥሬ ያለሁኝ አንድ ቫሪያብል ፈጥሬ ያለሁ። ይቺ ቫሪያብል ምን አላት? 12 የሚባል ቫሊዩ አላት ብዬ ነገርኩት ማለት ነው። እዚህ ጋር እዚህ ልምጣና ኢንት አልኩት፣ ቢ የሚባል ደግሞ ፍጠርና 12 በልኝ አልኩት። አያችሁት? ስለዚህ እነዚህ ላይኖች ምን ይሆናሉ ማለት ነው? ዲስ አር እዚህ መጨረሻ ላይ ያሉት ነገሮች ያስፈልጋሉ ማለት ነው ሰማይ ኮለን። ይሄ ሰማይ ኮለን ማለት ሲንታክስ ማለት ነው። ናው ዘ ኔክስት ስቴፕ ማሳያችሁ ምንድን ነው? ዳታ ታይፕ የሚባል ታያችኋል። እዚህ ጋር ዳታ ታይፕ ይላል። ዳታ ታይፕ ማለት ምን ማለት ነው?
ዳታ ታይፕ ማለት በደንብ ይው አሁን ከዚህ በፊት ነግሬያችኋለሁ እኛ የምንረዳው በቁጥር ነው እኛ የምንጽፈው በቁጥር ነው ለምሳሌ አንድ ስለው ወደ ምን ይቀየራል ብያችኋለሁ ከዚህ በፊት ኮምፒውተሩም ያቆምልና ምን እንደው ብያችኋለሁ 0 እና 0 end one brilliant እኛ የምንጽፈው ሃይ ሌቭል የሆነ ሰዎች የሚያውቁት ላንጉዌጅ ነው ይሄ የጻፋችሁት ነገር ወደ 0 end one መቀየር አለበት ሲቀየር ግን ቦታ ሪዘርቭ ማድረግ አለበት ለእናንተ ይሄ ይሄን ያህል ስፔስ ያስፈልጋል ሜሞሪ ውስጥ ብሎ ማለት ነው ያንን እንዳደርግልን ከፈለግን ዳታ ታይፑን እንነግረዋለን ማለት ነው ስለዚህ int ከሆነ ተመልከቱ int ስለው 4 byte space ያስቀምጥላችኋል ማለት ነው ስለዚህ ይሄ ዳታ ታይፕ ይባላል ዳታ ታይፕ ማለት a type of data that we can insert ማለት ነው ተመልከቱ in general እዚህ ጋር comment list ላድርግና ላሳያችሁ ከዛ በደንብ እንድትረዱት ማለት ነው በተለይ በማንኛውም programming language C++ ሊሆን ይችላል C# ሊሆን ይችላል whatever programming even SQL server ነው ባሉት የሚቀበለው ዳታ ኮመን የሆኑ ዳታ ታይፖች አሉ። አንደኛ ነምበር ይቀበላል። ነምበር ደግሞ በሁለት ይከፈላል አይደል? የመጀመሪያው ነምበር ደስ ይላል አይደል? ሁለተኛው ነምበር ደግሞ ሆል ነምበር የሚባላል። ሆል ነምበር ማለት ሙሉ ቁጥር ምን ነው ማለት ነው። ሆል ነምበርስ የሚባሉት ማን ማን ናቸው ተመልከቱ። ይሄ ማለት ከ0 ጀምሮ እስከ ኢንፊኒቲ ድረስ ያለ ከዛ 0ን ፖዚቲቭ ነምበርን እና ኔጌቲቭ ነምበርን ያዘ። ይሄ ሆል ነምበር ይባላል። ፍራክሽን ግን የለለው ክፍልፋይ ያለው ማለት ነው ደሲማል ክፍልፋይ ያለው ደግሞ ደሲማል እየተባለ ይጠራል ማለት ነው ምናልባት ክፍልፋዩ ቱ ዘ ኤክስትሪም ፐርፌክሽን እንውሰደው ካለ ምን የሚባል አለ ፕሪሲሽን ዳብል ፕሪሲሽን የሚባል አለ ኦኬ ስለዚህ ቱ ዘ ኤክስትሪም እስከሚያበቃ ድረስ ለምሳሌ ፓይ የምትባለዋ 3.14 ምናምን ነሽ ብለን እናቆማለን አይደል ሳይቆም ግን ቱ ዘ ኤክስትሪም እስከሚ ይሄ ቦታ እስከሚሞላ ድረስ አድርግልኝ ለማለት ከፈለግን እንደዛ አድርገን ስፔሲፋይ ማድረግ እንችላለን ማለት ነው ሌላው በደንብ in addition to numbers ምን አለ string አለ string ማለት ምን ማለት ነው string ማለት የፊደሎች የቁጥሮችና የሲምቦሎች ጥርቅም ማለት ነው ስለዚህ ምን ይዛል ከ s እስከ z ድረስ ፊደሎችን ይዛል ወይንም ደግሞ ከ lower case s እስከ lower case z ድረስ ይይዝላችኋል ቁጥሮችን ከ 0 እስከ 9 ድረስ ይይዛል at same time ደግሞ ምንን ይዛል ብያችኋለሁ special character ይይዛል special character የምንላቸው ለምሳሌ ማን ማን አለ exclamation mark ይሄ አያችሁት እነዚህ ነገሮች በሙሉ ምን ይባላሉ special character ይባላሉ ማለት ነው አያችሁት እነዚህ ነገሮች በሙሉ ስለዚህ እነዚህ ነገሮች በሙሉ በአንድ ላይ የሚይዝልን ከሆነ ምን ይባላል ማለት ነው string ይባላል ማለት ነው string ማለት is a collection of characters numbers and special character እየተባለ ይጠራል ማለት ነው ኦር ደግሞ ይሄን alphabet ልበለው ኦኬ ይሄ ምን ይዛል alphabetን ይዛል ከዚህ እስከ ዘይት numeric numberን ይዛል ከ0 እስከ 9 ከዛ special character ነው የሚይዝ ከሆነ string ይባላል ማለት ነው ስለዚህ ለኮምፒውተሩ የምናስቀምጠው ይሄንን ነው ብለን መንገር መቻል አለብን ማለት ነው ያን ጊዜ ኮምፒውተሩ ቦታ ለሜሞሪ ላይ ይይዝላችኋል ማለት ነው በኋላ ላይ ኮንቨርት ሲያደርግ እንደገና ቦታ ሴት ከማድረግ ይልቅ ማለት ነው ሌላው ዴት ታይም የሚባላል ዴት ታይም ማለት ደግሞ ቀን ማለት ነው አሁን ዴት ታይም ሲጻፍ እንዴት ነው በኢትዮጵያ እንዴት ነው የሚጻፈው ዴት ታይም ማን ነው የሚነግረኝ ኢትዮጵያ ውስጥ መጀመሪያ የሚጻፈው ምን ነው መጀመሪያ ቀኑን ነው የምንጽፈው ኢትዮጵያ ውስጥ አይደል አይደል እዚህ ሀገር ግን ከሆነ ግን ወሩ ነው እኮ የሚጻፈው አይደል እንዴ እንዴት ነው የሚጻፈው እዚህ ሀገር months date year exactly እዚህ ሀገር months date year ነው በኢትዮጵያ ግን ስንጽፍ ምን ብለን ነው date ከዛ months year year ይሄ ነው እኮ ትክክለኛው አይደል ያው መቼም እንግዲህ ሀብት ያለው ሰው ስለወሰደን እነሱን ተከተልን እንጂ ትክክለኛ ነው አይደል እየቀነሰ የሚመጣው እዚህ ሀገር ግን ምንድነው የሚያደርጉት months ከዛ date ከዛ year year ያደርጋሉ ከዛ አወር ካለው አወርን ይጽፋሉ ከዛስ በኮለን ይለያዩታል ሚኒት ካለው ሚኒትን ይጽፋሉ በኮለን ይለያዩታል ሰከንድ ካለው በሰከንድ ይጽፋሉ ሚኒት በኮለን ይለያዩታል ማይክሮ ሰከንድ ካለው እንዲያደረግ ይከተላል ማለት ነው አያችሁት ስለዚህ ይሄ የዴት ፎርማት ነው ልክ እንደዚህ እንዲያወጣላችሁ ከፈለጋችሁ ዳታ ታይፑ ምን መሆን መቻል አለበት ማለት ነው ዴት ታይም ነው ማለት ነው ኦኬ ሌሎች ዳታ ታይፖች አሉ ወለ እነዛ ዲቴሎች ከመግባታችን በፊት አንደኛው ብቻ ሳይቻችሁ ይበቃናል ቡል የሚባለው ደግሞ ለምሳሌ ትሩ ፎልስ ለማድረግ ብትፈልጉ ወይንም ደግሞ 0 and 1 ለማድረግ ብትፈልጉ ኦኬ ለምሳሌ መብራት ሁለት ስቴት ነው ያለው ወይ ይበራል ወይ ይጠፋል አይደል አሁን የኛ ትልቁ ችግራችን መብራት አልሆን ብለን ነው አይደል ወይ መብራት ነበረብን ወይ መጥፋት ነበረብን አይደል ስለዚህ በመካከለ ያለ ነገር የለውም ስለዚህ 0 and 1 ትሩ and ፎልስ ከሆነ ቡሊያን ይባላል ማለት ነው therefore ነምበር ከሆነ ደሲማል ሊሆን ይችላል ሆል ነምበር ከሆነ ኢንት ይባላል ብያችኋለሁ ደሲማል ከሆነ ደሲማል ትሉታላችሁ ለምሳሌ እኔ ሁለት ቁጥሮችን ደምረ ሰማቸውን አውጣ ብባል
ሁለት ቁጥሮችን መጀመሪያ መጻፍ አለብኝ። ማንና ማን የሚባሉት? ነሞዋና ነምቱ። ዳታ ታይፓቸው ምንድነው? ኢንቲጀር። ነሞዋን እለዋለሁ በሲ ሻርፕ ማለት ነው። አያችሁ? ነሞዋን 12 ነው አልኩት። ከዛስ ኢንት አልኩት። ነምቱ ደግሞ 13 ነው አልኩት። አያችሁ? ሰሙ ደግሞ አሁንም ኢንት ነው የሚሆነው። እዚህ ጋር ልምጣና ሰም ልበለው። እዚህ ኳልስቱ ብዬ ነሞዋን ፕላስ ነምቱ አልኩት። አያችሁት? እንደዛ አደረኩት። ኦኬ ነምቱ ነምቱ እንትሉ በላት ሄሪ ጋር እዚህ ጋር ነምቱ አልኩት። እንደዛ አደረኩት። ከዛ መጨረሻ ላይ ሰማይ ኮለን አደረጋለሁ። ተመልከቱ። ይሄ ማለት ይቺ ኢንት የምትባለው ኢንት የምትባለው ኢንት የምትባለው ምንድነሽ ማለት ነው? ዳታ ታይፕ ነሽ ማለት ነው። ከዛ እነዚህን የደመርኳቸው ነገሮች ሰሙን ማውጣትና ለሰዎች ማሳየት ከፈለኩኝ እዚህ በዚህኛው በኮንሶል አፕሊኬሽን ኮንሶል ራይት የሚባል አለ። ሶ ዘ ሰም ኦፍ ዘ ነምበርስ አር ዘ ሰም the two numbers is ብዬ እንደ አድርጌ ማን ነው ሲለኝ ሰም ነው ማለት እንደዛ አድርጓለሁ ማለት ነው። ከዛ ይሄን ሰም ምክንያቱም ተመልከቱ በደም አንደርስታንድ ታደርጉ ሊፈልጋለሁ። እስከዚህ ድረስ ያለው ነገር ፊደል ነው። የፊደል ጥርቅም ስለሆነ ስትሪንግ ነው። ሰም ደግሞ ኢንቲጀር ነው። ስለዚህ ኢንቲጀሩን ወደ ስትሪንግ መቀየር አለብኝ። ይሄ በሲ ሻርፕ ሲንታክስ ነው። ሲንታክሶቹን ማወቅ ሁሉ ነው ቴክ ሞርዛ ለማንስ ለእናንተ ህጉን ነው የምታውቁት። ታሲት ደን ይሄ ምን ያደርጋል ማለት ነው? ሁለት ቁጥሮችን ይቀበላል። ከተቀበለ በኋላ ይደምራል። ከደመረ በኋላ ያወጣልኛል። እስኪ ለዩ ጭኛው መጀመሪያ ላጥፋት። ለቱም ዌልካም ምናምን ምላ አስፈልገኝ እንደዘረና አረኩት ይሄን አፕሊኬሽን። ስለዚህ ይሄ ማለት ዳታ ታይፕ ይባላል ማለት ነው። እሺ ምን አለኝ? the sum of the numbers is ምን አለኝ? እዚህ ጋር ይታያችኋል 25 አለኝ ማለት ነው። this is good። ስለዚህ ይሄንን እንደዚህ የምትሰሩ ከሆነ ይሄ ምን ይባላል? ዳታ ታይፕ ይባላል። ማንኛውም ፕሮግራሚንግ ላይ SQL ሰርቨር ዳታ ታይፕ አለው፣ C# ዳታ ታይፕ አለው፣ Java ዳታ ታይፕ አለው፣ ፓይተን ዳታ ታይፕ አለ። ስለዚህ ዳታ ታይፕ የሚለው ማወቅ አለባችሁ ማለት ነው። ከዳታ ታይፕ በተጨማሪ ምን አለ? ቫሪየብል የሚባለው አለ። ተመልከቱ። ቫሪየብል የሚባሉት ደግሞ ያስገባችሁትን ዳታ የሚይዝላችሁ ማለት ነው። ለምሳሌ የዚህ ዳታ ታይፕ ማን ነው? ማን ነው የሚነግረኝ የዚህ ዳታ ታይፕ ማን ነው? ኢንት። ቫሪየብሉ ማን ነው? ነሞዋን። ዛሲት ነሞዋን 12ን ለመያዝ የተዘጋጀ ነው ማለት ነው። አያችሁ? መያዣው ቫሪየብል ይባላል። ዳታ ታይፕ ደግሞ ይሄ ዳታ ታይፕ ማለት ነው። አያችሁት? ኦኬ እዚህ ጋር እንጣና አንድ ዳታ ታይፕ ልፍጠር። ስትሪንግ አልኩት፣ ከዛ ፈርስት ኔም አልኩት፣ ይሄንን ማንበለው ዮሴፍ አልኩት። ሰማይ ኮለን አረኩ አንተኝ። ኦኬ እዚህ ጋር ማን ነው እስኪ ዳታ ታይፑንና ቫሪያብሉን የሚነግረኝ? ስትሪንግ ኤንድ ፈርስት ኢዝ ዘ ዳታ ታይፕ። ፈርስት ኔም የሚለው ምንድነው ማለት ነው? ቫሪያብል ነው። ዛትስ ኢት ሃው ሲምፕል ኢት ኢዝ። አያችሁት? ፕሮግራሚንግ ላንጉጅ ማለት ይሄ ነው። ስለዚህ ቫልዩን የሚመጣው ከዩዘሩ የሚመጣ ሊሆን ይችላል። ለምሳሌ አሁን ይሄ ዮሴፍ የሚለውን እስኪ ስምህን አስገባብየው። ተመልከቱ እዚህ ጋር እንጣና ኮንሶል ዳት ራይት የሚባል አለ። እንደው ወደዚህኛው የኛው ላንጉዌጅ ለመማር ስላልሆነ ኦብጀክቲቫችን ሪድ ላይን የሚባል አለ። ሪድ ላይን ልበለው። እንደዛ አደረኩና ፕሌስ ኢንተር ዩር ኔም ልበለው። እንዴ አድርጌ ተመልከቱ፣ እንዴ አድርጌ እሷል እንዴ አድርገውና እንደው ሪድ ላይን ልበለው እንዲያደርጉ። ከዛ ሰማይ ኮለን ላድርገው እዚህ ጋር ተመልከቱ። ይሄ ማለት ምን ማለት ነው? ሰውየው ስሙን እንዲያስገባ ከኪቦርድ ይቀበልና ስሙን እንዲያወጣ የሚያደርግልኝ ማለት ነው። አሁን እንደዚህ ላድርገው ተመልከቱ። እንደዛ አደረኩት። እዚህ ልምጣና መጀመሪያ ምን ልበለው? ኮንሶል ራይት ላይ ልበለውና ፕሊስ ኢንተር ዩር ኔም ልበለው። ኔሙን አስገባ ይመጣልኛል። ከዛ ኔሙን ማስገቢያ ቦታ ይመጣልኛል። ኔሙን ካስገባ በኋላ ምን እንዲያደርግልኝ ነው የምፈልገው? እንዲያወጣልኝ ዩር ኔም ኢዝ ይሄ ከዛስ ፕላስ ልበለውና ማን ልበለው? ፈርስት ኔም አልኩት። ይሄው እንደዚህ ማድረግ ይችላል ማለት ነው። አሁን ይሄ ምን ያደርጋል? የመጀመሪያው እንትን ሜሴጅ ነው የሚያወጣላችሁ፣ ኢንተርቪው ኔም ይላችኋል። ከዛስ ያስገባችሁትን ነገር ወስዶ የት ውስጥ ይጨምርላችኋል? ፈርስት ኔም ላይ። ያስገባችሁትን ነገር ወስዶ የሚያስቀምጥላችሁ ነገር ቫሪያብል ይባላል። የቫሪያብሉ ታይፕ ደግሞ ስትሪንግ ይባላል ማለት ነው። አያችሁ? ዳታ ታይፕ ይባላል። ስለዚህ ዳታ ታይፕና ይሄ ማለት በጣም ቀላል ነው። ዳታ ታይፕ ማለት ከአሁን በኋላ የምታስገቡበት ታይፕ ኦፍ ዳታ ማለት ነው። ቫሪያብል ማለት ደግሞ ዳታውን የገባውን ዳታ የሚያስቀምጥላችሁ የሚይዝላችሁ መያዣ ማለት ነው። ይሄን በቀላሉ ምሳሌ ልንገራችሁና then we can pass to the next one። ለምሳሌ ስታርባክስ ሄዳችሁ ኮፊ ስትሉና ካፑቺኖ ብላችሁ ብታዙ ሁለቱንም በመንድ ነው የሚሰጧችሁ? ሬድዋን በመንድ ነው የሚሰጡ? በመን ይሰጧችኋል? ኦር ማን ነው የሚነግረኝ? በካፕ ነው። ያ ካፕ ማለት ቫሪያብል ይባላል። አያችሁት? ካፕ ውስጥ የተቀመጠው ፈሳሽ ነው ወይስ ጠጣር ነገር ነው? ፈሳሹ ማለት ዳታ ታይፕ ማለት ነው። ዛሴ አያችሁት? ግልጽ ነው በደም። ስለዚህ ፈሳሽ የገባው ነገር ታይፑ ዳታ ታይፕ ይባላል። ኦኬ። የማስቀመጫው ነገር ደግሞ ቫሪያብል ይባላል። ደን
አሁን የስታርባክስን አፕሊኬሽን እስኪ ኦቶሜት አድርጉልኝ ብትባሉ ካፕ የሚባል አንድ ቫሪያብል ዲፋይን ታደርጋላችሁ። ከዛ ቴክ ኦርደር ትሉታላችሁ። ኦርደሩ ካፑቺኖ ከሆነ ብሪንግ ዘ ካፑቺኖ ኤንድ ዘን ኢንሰርት ዘ ኢንቱ ዘ ካፕ ብላችሁ ትሰራላችሁ ማለት ነው። ያው ይሄ ነው በጣም ቀላል ነገር እኮ። ያንን ቴክኖሎጂ ከሰራችሁ በኋላ አንድ ማሽን ላይ ኢምቤድ ታደርጉታላችሁ። ሰውየው የሚፈልገው ካፑቺኖ ነው የሚፈልገው ካለ ካፑቺኖ የሚለውን ይመርጣል፣ ገንዘብ ያስገባል፣ ያወጣና ብሪው አድርጎ ይሰጣል ማለት ነው። ያያችሁት ኮፊው ልክ እንደዚህ ሁሉ። አሁን ይሄንን ተመልከቱ ምን እንደሚያደርግ ምን ያደርጋል ብያችኋለሁ። መጀመሪያ ይሄኛው ተመልከቱ ምን እንደሚያደርግ። እዚህ ጋር እንጣና ፕሊስ ኢንተር ዩር ፈርስት ኔም አለ ዩር ኔም አለ። ይሄን እዚህ ጋር መጥቼ ዮሴፍ ካሳይ ልበል ብዬ ኢንተር አልኩት። ይሄው ዩር ኔም ኢዝ ዮሴፍ ካሳይ እንዳለኝ ያያችሁት ታያለ አይደል እዚህ ጋር። ስለዚህ ይሄ ማለት ቫሪያብል ዳታ አስገብቻለሁ፣ ያስገባሁትን ዳታ ቫሪያብል ውስጥ ጨምሮልኛል። ከዛ በኋላ እዚህ ጋር ሴቭ ያደርግልኛል ማለት ነው። እዚህ ቫሪያብሉ ደግሞ ተመልከቱ፣ ከዚህ ጀምራችሁ እቺ ብራኬት ድረስ እስከዚህ ብራኬት ድረስ ውስጥ የተጻፈ ቫሪያብል ውስጥ ሁሉ በዚህ ብራኬት ውስጥ ብቻ ነው የሚያገለግለው። ሌሎች ሜቶዶች ልክ ይሄን የሚመስሉ ሜቶዶች ቢኖሩ ኖሮ ልክ ይሄ ሜቶድ ይባላል ኦር ፋንክሽን ይባላል ለማንኛውም አፕሊኬሽን ቢኖሩና ሼር ማድረግ ቢፈልጉ ውጪ ዲፋይን ማድረግ አለብኝ። ያ ደግሞ ምን ይባላል? ቫሪያብል ስኮፕ ይባላል። ታያችሁ ቫሪያብል የሚባለው ይሄ ነው። ቫሪያብል ስኮፕ የሚባለው ደግሞ ውጭ አለ ማለት ነው። አሁን ቀላል የሆነ ምሳሌ ልንገራችሁ በጣም እንድትረዱት ማለት ነው። ቫሪያብል ስኮፕን ለመረዳት የቤታችሁን መንገድ ውሰዱት። ለምሳሌ አንድ ግቢ ውስጥ ጌትድ የሆነ ኮሚኒቲ ውስጥ ብትኖሩና ተመልከቱ፣ ሰው ገባ። ከገባ በኋላ እዚህ ጋር ቤት አለ፣ እዚህ ጋር ሌላ ቤት አለ፣ እዚህ ጋር ሁለተኛ ሶስተኛ ቤት አለ፣ እዚህ ጋር ውጪ መንገድ አለ። የውጪው መንገድ ማለት ነው። የውጪውን መንገድ የሚጠቀመው ማን ነው? ፐብሊክ ዋል ፐብሊክ ነው። ማንኛውም ሰው መጠቀም ይችላል። እናንተ መጠቀም ትችላላችሁ። እዚህ ግቢ ቤት ውስጥ ያልተከራየም ሰው ይጠቀመዋል። እዚህ ውስጥ ያለውን መንገድ ግን ማን ነው የሚጠቀመው? የተከራየው ሰው። ስለዚህ እዚህ ውስጥ ያለው መንገድ ስኮፑ ለዚህ ውስጥ ብቻ ነው ማለት ነው። ውጭ ያለው ግን ለሁሉም ሰው ነው ማለት ነው። That is called scope variable ይባላል። መንገዱ variable ነው። አያችሁት? ግልጽ ነው። ይሄ ይሆናል ማለት ነው። ስለዚህ variable የሚባለው ከአሁን በኋላ አንድ ነገር የሚያስቀምጥልን ሆልደር ፕሌስ ሆልደር ማለት ነው። ማንኛውንም ፕሮግራሚንግ ላንጉዌጅ ብትማሩ ቫሪያብል አለ። ማንኛውንም ፕሮግራሚንግ ላንጉዌጅ ብትማሩ ዳታ ታይፕ አለ። ማንኛውንም ፕሮግራሚንግ ላንጉዌጅ ቫሪያብል ስኮፕ አለ። አንዳንዶቹ ቫሪያብሎች ይቀያየራሉ፣ አንዳንዶቹ ቫሪያብሎች ደግሞ አይቀያየሩም። ሁልጊዜ ኮንስታንት የሆነ እኮ ቫሪያብል አለን አይደል? ለምሳሌ አንድ ቀላል የሆነ ምሳሌ ብነግራችሁ በዚህ ሀገር ወራት ስንት ናቸው? ብዛታቸው ሃው ሜኒ መንስ ዱ ዊ ሃ? 12 12 መሆኑ ይቀየራል እንዴ? አለም እንደው ሰው ለሽጥ አድርጎ ካልቀየረው በስተቀር በዚህ ሀገር አይደል? አገር ቤት ደግሞ ስንመጣ ስንት ወር ነው ያለን? 13 13 ነው። እሺ this is constant ይባላል። ይሄ የማይቀያየር ነገር። ለምሳሌ አሁን እዚህ ጋር መጥቼ ተመልከቱ። እሺ እዚህ መጥቼ ምን ማድረግ እችላለሁ? እዚህ መጥቼ ካም በኋላ የማይቀያየር ነው ኮንስት ልበለው። ኮንስታንት ማለት አይቀያየርም ማለት ነው። ከዛ ዳታ ታይፑ ምንድነው? int ልበለውና number of months ልበለው። in west ልበለው። በwestern ከሆነ 12 አልኩት አያችሁ? ያ ከዛስ ይሄንኛውንም እንደገና ኮንስት ብዬ አው ሶሪ ኮፒ አው ሶሪ ፔስት ልበለውና ኮንስት መንዝ ኢን ኢትዮጵያ ልበለው። ከዛስ ይሄንኛውን እንደገና መጥቼ ምን ማድረግ ይችላል? 13 አልኩ። ከዚህ በኋላ እነዚህን ቁጥሮች መቀየር አትችሉም። ተመልከቱ፣ እዚህ ልምጣና ኦ ዩ ኖ ዋት እስኪ የዌስትን እስኪ 13 ወይም 14 አድርግልኝ ብዬው እዚህ ጋር 14 ብለው እና ኢንተር ብለው እሺ ምን አረጋግብኝ? ቀያ አረጋግብኝ። ለምን መቀየር አይችልም? አንድ ጊዜ ተሰጥቶታል ይላችኋል ማለት ነው። የሰርክልን ኤሪያ ስትፈልጉ ኮንስታንት የሆነችው ማነሽ ተብላችሁ ነው የተማራችሁት። ፓይ የምትባላል ፓይ የምትባልኳለች አይደል? ፓይ ኮንስታንት ነች፣ 3.14 ምናምን ነች አይደል ሁልጊዜ። ስለዚህ ኮንስታንት ነች ማለት ነው። ያ ኮንስታንት ቫሪያብል ማለት የማይቀያየር ማለት ነው። ኮንስታንት ከሆነ የማይቀያየር ማለት ነው። የሚቀያየር ከሆነ ግን ቫሪያብል ይባላል። የሰው ስም ይቀያየራል። ስለዚህ እኔ አሁን ዮሴፍን አስገብቻለሁ፣ ትንሽ ቆይቼ ቤዛን ላስገባችላለሁ፣ ትንሽ ቆይቼ ፍሬዘርን ላስገባችላለሁ። ይሄ የሚቀያየር ነገር ቫሪያብል ይባላል። የማይቀያየር ነገር ኮንስታንት ይባላል። ማንኛውንም ፕሮግራሚንግ ላንጉዌጅ ስትማሩ ኮንስታንትና ቫሪያብል የሚባላል ደን ግጥ ነው። እነዚህ ማወቅ ማለት ነው። ኤኒ ፕሮግራሚንግ ላንጉዌጅ ስትማሩ በነገራችን ላይ እነዚህን ካወቃችሁ ኦልሞስት 75% ኦፍ ዘ ፕሮግራሚንግ ላንጉዌጅ ፕሪንሲፕልን አወቃችሁ ብዬ ነው የምነግራችሁ። ማንኛውንም መጽሐፍ ግዙ እና እዩት። ሲጀምር ምን ይላችኋል? ኦቨርቪው ይሰጣችኋል፣ ኢንቫይሮንመንትን ይነግራችኋል፣ ቤዚክ ሲንታክሱን ይነግራችኋል፣ ኮሜንት እንዴት እንደምታደርጉ ይነግራችኋል፣ ዳታ ታይፑን ይነግራል፣ ቫሪያብሉን ይነግራል፣ ኮንስታንት ምን እንደሆነ ይነግራችኋል ማለት ነው። ግልጽ ነው። ወደ ሞዲፋየር ታይፕ አንሄድም። እቺኛዋን ጃምፕ አድርጋታለሁ፣ በተለይ የምታገለግለው ሲ ሻርፕ ላይ ስለሆነ ማለት ነው፣ ሲ ፕላስ ፕላስ ላይ። ስለዚህ ሌሎቹን ነገሮች ይነግራችኋል ማለት ነው። እንደ ኔክስት ሪካርድ